የወላይታ ሶዶ ዩኒቨርሲቲ ማስተማሪያና ሪፈራል ስፔሻላይዝድ ሆስፒታል 300 የህሙማን አልጋዎችን መያዝ የሚችለውን የእናቶችና የጨቅላ ህጻናት ህክምና ማዕከል በጤና ሚኒስትሯ ዶክተር ሊያ ታደሰና በደቡብ ብሔር ብሔረሰቦችና ህዝቦች ክልል ምክትል ርዕሰ መስተዳደር አቶ ርስቱ ይርዳው የክልሉና የፌዴራል ከፍተኛ የስራ ኃላፊዎች በተገኙበት ተመርቋል። የጤና ሚኒስትሯ ዶክተር ሊያ ታደሰ ከዚህ ቀደም በሆስፒታሉ በክፍል ጥበት ምክንያት በታካሚ እናቶች ላይ ይደርስ የነበረውን እንግልት ለማስቀረት የሆስፒታሉ አመራር የወሰደውን ቁርጠኝነት አድንቀዋል። ማዕከሉ የእናቶችንና የጨቅላ ህጻናትን የጤና አገልግሎት ለማሻሻል እንደሚረዳ በመጠቆም የመረቅነውን አሁን በቅርቡ ተሰርቶ ስራ የጀመረው የእናቶችና የህጻናት ሆስፒታል 300 አልጋ አቅም ያለው የኦፕሬሽን አቅሙን በከፍተኛ ሁኔታ የሆስፒታሉን ያሳደገ እንደዚሁም የጨቅላ ህጻናት ጽኑ ህክምናም የአዋቂዎች ጽኑ ህክምናም የያዘ ተቋም ነው። ይሄን ማየት በመቻላችን እጅግ ደስ ብሎናል። ይሄ በሚሰጠው የጤና አገልግሎት ላይ በእናቶችና ህጻናት ጤና ላይ ትልቅ ለውጥ ማምጣት የሚችል አገልግሎት ነው። የጤና ሚኒስትሯ ዶክተር ሊያ ታደሰ አክሞ ለማዳን የሚያስፈልጉ የጤና አገልግሎቶችን በየደረጃው ለማጠናከር የተቀመጠው አቅጣጫ ወደፊት የሚያራምድ ስራ እየተሰራ ስለመሆኑ ማዕከሉ አመላካች ነው ብለዋል። ዘርፈ ብዙ ስራ ነው እንግዲህ ሆስፒታሉ እየሰራ ያለው። እሱንም በጥቂቱም ቢሆን ለማየት ችለናል በነበረን ቆይታ። በቀዶ ህክምናም በውስጥ ደዌም ተመላላሽና ድንገተኛ ህክምናም ስፔሻላይዝ ያደረጉ አገልግሎቶች እንዲስፋፉ እንደ ጤናው ዘርፍም እንደ መንግስትም በወሰድነው ትልቅ አቅጣጫ መሰረት ያንን ወደፊት የሚያራምድ ስራ እየተሰራ መሆኑን በዚህ ሆስፒታል መመልከት ችለናል። የወላይታ ሶዶ ዩኒቨርሲቲ ፕሬዚደንት ፕሮፌሰር ታከለ ታደሰ ማዕከሉንም ሆነ ሆስፒታሉን በሰው ኃይልም በቁሳቁስም የማሟላት ስራ እየተሰራ ስለመሆኑ አብራርተዋል። 100 ሚሊዮን ብር በላይ አውጥተን የህክምና ቁሳቁሶችንም ገዝተን ለህክምና አገልግሎት አውለናል። በአሁኑ ሰዓት ከ70 በላይ ስፔሻሊስቶች አሉ፣ 3 ሳብ ስፔሻሊስቶች አሉ በማዕከሉ ውስጥ። ስለዚህ ይሄ በመሆኑ የሰው ኃይል ልማቱም ተጠናክሮ እየቀጠለ ነው ያለው። ይሄም በመሆኑ መንግስት የጀመረውን የመከላከሉ ስራ በሽታውን የመከላከል ስራ በተጨማሪ ደግሞ አክሞም የማዳን እና የእናቶችና ህጻናት ጤና አገልግሎትን ደግሞ የበለጠ ለማሻሻል ከፍተኛ አስተዋጽኦ ያደርጋል ብለን ነው የምናስበው። ለኢቲቪ ዘገባ ብሩክ ተስፋዬ ነኝ ከወላይታ ሶዶ።